በርካታ ሰዎች በሰው ምክንያት በትዳር ምክንያት በመስሪያ ቤት በቸርች ለጌታ ታማኝ ሆነዋችሁ ብዙ ጊዜ ካሳለፋችሁ በኋላ ግን በሰዎች ምክንያት ያዘናችሁ ልብ የወደቀው ተስፋ የቆረጠ ሰው እንዲህ ነው፣ ህይወት እንዲህ ነው፣ ትዳር እንዲህ ነው፣ አብሮ መስራት እንዲህ ነው፣ አብሮ መብላት እንዲህ ነው። እግዚአብሔር ሆይ የምልህ በርካታ ሰዎች እንዳሉ ጌታ ያሳየን ነገር አለና ወደ እያንዳንዳችሁ ቤት እኔ በአካል መሄድ ባልችልም እያንዳንዳችሁ ጋር ደውዬ ሜሴጅ መናገር ባልችልም የጌታ መንፈስ ቦታ ራቀ አይልም፣ አልችልም አይልም፣ ቅርብ ነው ሩቅ አይልም። በሰማችሁ ጊዜ ግን በህይወታችሁ ሊሆን ያለው አንድ ጉዳይ እንዳለ ጌታ አሳይቶኝ ትላንትና የጸለይኩ በነበርኩ ሁኔታ ውስጥ ጌታ የተናገረ ጉዳዮች መናገር ይፈልጋለሁና በሰው ያዘናችሁ ከዛ የተነሳ የትላንትና መልካምነት እንደ ከንቱ ጊዜ ሆኖ ታይቶ ከዚህ በኋላ ለሰው መልካም መሆን፣ ከዚህ በኋላ ለሰው ልብ መስጠት፣ ከዚህ በኋላ አብሮ መስራት፣ ከዚህ በኋላ አብሮ ማገልገል፣ ከዚህ በኋላ ከነ እንትና ዘር ጋር ከነ እንትና ጎሳ ጋር ከነ እንትና ጋር ያለው አንድነት በየትኛው ሁኔታ ውስጥ በሰው ያዘናችሁ ሰዎች እንዳላችሁ ጌታ ተናግሮኝ የጸለይኩ የነበርኩ ሀሳብ ነው። ዛሬ ምሰብከው ምናውረው ማስተምረው ህይወታችሁ የሚቀይረው ግን በዚህ በአዲሱ ዓመት እንዲህ ይሆናል። መልካም ስራ ሰርታችሁ የእጃችሁን ያላገኛችሁ ሁላችሁ ስሙኝ። እግዚአብሔር በአዲሱ ዓመት ስር ነቀል የሆነ ለውጥ ባንተ ህይወት ያመጣል። መልካም ጉዳይ አድርጋችሁ ክፉ ጉዳይ ክፉ መልስ ያገኛችሁ ሰዎች፣ ጥሩ ተናግራችሁ ጥሩ ፊድባክ ያላገኛችሁ ሰዎች፣ ብዙ ዓመት ደክማችሁ እንደ ክፉ ሰው የታያችሁ ሰዎች፣ አንድ ሁለተኛ አላስፈላጊ የሆነ ዛቻ አላስፈላጊ የሆነ ስም ተነስቶ ቆይተው እኔ ልክን ካላሳየው አቅምን ካላሳየው ብላችሁ ትላንትና የምትወዱ ወንጌል ቁጭ አድርጋችሁ ለክስ ለዛቻ ለዱላ ካልገደልኩ ካላጠፋው ብላችሁ በአንዳንድ ምክንያት በሰዎች ላይ የተነሳችሁ ሰዎች አላችሁና እግዚአብሔር እንዲህ ይላችኋል፣ በቀል የኔ ነው፣ በቀል የኔ ነው፣ እኔ ይዋጋለሁ፣ እኔ እነሳለሁ። ለማንም አንተ መልስ አትስጥ፣ አንተ ኑሮን ቀጥል፣ አንተ ክርስትናን ቀጥል። እስኪ አንድ ሰው ቀኙን ከፍ ያድርግና በቀል የእግዚአብሔር ነው ይበለኝ። ድገሙና በቀል የእግዚአብሔር ነው ይበለኝ። ስለዚህ በአዲሱ ዓመት አንተ ዝም ብትልም ጌታ ይበቀላል። አንተ ዝም ብትልም ጌታ ይበቀላል። በእጅ ሰው አይሞትም። ወደ ማንም በማንም ምክንያት ወደ ክስ እንዳትሄዱ፣ ወደ ፍርድ ቤት እንዳትሄዱ፣ ወደ ሽማግሌዎቹ ጋር እንዳትሄዱ። በዛ ጉዳይ አንተ አይመለከትም። እኔ ግን የማውቀው አንድ ነገር አለ። ቅን ፈራጅ የሆነው እግዚአብሔር በአዲሱ ዓመት ይፈርድልሃል። ከእጅ ወጣ ብትል ምርኮ ይመለሳል። በምታውቀው በማታውቀው መንገድ ከእጅ የወጣ ጉዳይ ሁሉ እግዚአብሔር በሌላ መንገድ ነገር ወደ እጅ ያስገባል። ወደ ህግ እንዳትሄዱ፣ ወደ ክስ እንዳትሄዱ፣ መልስ ካልሰጠው እንዳት፣ አቅመን ካላሳየው እንዳት፣ ይሄ ትላንትና እንዳትን፣ እኔ አባት እግዚአብሔር እነሳለሁ ብሏል። ሁለት እጅ ከፍ አድርገህ አንድ አዋጅ አውጃለሁ። በሚገባው በአዲሱ ዓመት አምላክን እግዚአብሔር ታመልካለህ፣ አምላክን እግዚአብሔር ታገለግላለህ። በምታውቀውና በማታውቀው መንገድ ከኋላ በኩል በአንተ በኩል የምሰበሰብ የተኛው ስብሰባ ከዚህ ሳምንት በኋላ ይበተናል። ስብሰባው ይበተናል። አጀንዳችሁ ይበተናል። አላማችሁ ይበተናል። እግዚአብሔር ጣልቃ ይገባል። ታግላችሁ ያላገኛችሁ ጉዳይ የሰራዊት ጌታ እግዚአብሔር ይኸው በጌታ ፍቶኝ ይናገራለን። በጽድቅ ሊፈርድ እግዚአብሔር ተነስቶልሃል። አንተ ከተነሳማ ትስታለህ። በአንተ እጅ ጉዳይ ይበላሻል። ቅን ፈራጅ የሆነው እግዚአብሔር
በዚህ በቀጣይ ወር እግዚአብሔር ይፈርድልሃል አምላክ እግዚአብሔር በዚህ አመት የማንም እንባ ባለዳ አይሆንም እግዚአብሔር ይፈርድልሃል አሜን ኢየሱስ ጌታ ከአንድ ቦታ የእግዚአብሔር ቃል እናነባለን በጌታ በኢየሱስ ስም አነባለሁ ቁጥር 1 ሳሙኤልም ሞተ እስራኤልም ሁሉ ተሰብስበው አለቀሱለት በአርማትያቴም በቤቱ ቀበሩት ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ ቁጥር 2 በማውጽም የተቀመጠ አንድ ሰው ነበረ ከብቱም በቀርሜሊዮስ ነበረ እጅግም ታላቅ ሰው ነበረ ለእርሱም 3000 በጎችና 1000 ፍየሎችም ነበሩት በቀርሜሊዮስም በጎቹ ይሸልት ነበረ የሰውየውን ስም ናባል የሚስቱም ስም አቢጊያ ነበረ የሴቲቱም አምሮ ታላቅ መልኳም የተዋበ ነበረ ሰውየው ግን ባለጌ ነበረ ቆይ የሰውየው ስም ማን ነው ናባል የሚስቱ ስም አቢጊያ አሜን የሰውየው ስም ናባል የሚስቱ ስም አቢጊያ ነበረ የሴቲቱ አምሮ ታላቅ መልኳም የተዋበ ነበረ ሰውየው ግን ባለጌ ነበረ ተባረክልኝ ጌታ ያክብርልኝ አሜን ሰውየው ባለጸጋ ነው ግን ባለጌ ነው ቃሉን አምለው ሴትዮዋ መልኮ ያምራል አይምሮ የተባረከ በጣም ቆንጆ የተባረከች ሁለቱ ግን ምስትና ባል ሆኖ ተጋቡ ይላል እኔ እቺ ቆንጆ ሴት እቺ መልኳ ያማረ እጅግ በጣም አስገራሚ ሴት ይህም ባለጌ ባል እንዴት እንዳገባች ግራ ይገባኛል መቼም እንደዚህ ቆንጆ ሴት ለገንዘብ ብላ ይህም ባለጌ አታገባው እንዴት እንዳገባት ግን አጨምሩ ስለምል ብዙ መጨመር አልፈለግኩም ግን ይሄ ባለጌ ባልና እቺ ጨዋ ሴት ተጋቡ ናባል የሚባለው ሰው የሱ ምክንያቱ ብዙ ነው መዘዙ ብዙ ነው ችግሩ ብዙ ነው በትክክለኛ የቃሉ ትርጉም ምለው እናቱን አባቱ እንዴት አድርጎ ይሄ ስሜ እንደሰጡ አላውቅም እንጂ ቃሉ እንደምለው ናባል ማለት ቃል በቃል ጅል ማለት ነው ጅል ሰውየው ጅል ብቻ አይደለም ምናምንቴ ነው ምናምንቴ ብቻ አይደለም ሌላ መንፈስ አለበት ሲድቡ ንግግሩ ከአፉ የሚወጣው ነገር ሁሉ የሚያስጠላ ሰውየው ገንዘብ ብቻ ነው ያለው ከዛ ውጪ ሰውየው ምንም የለም ምናምንቴ ስንፍና ጅል ሌላ ቦታ ስናይ ሰካራም ይላል አቤት ብዛቱ ይሄ ግን ባለጌ ባል ያቺ ቆንጆ ሴት አገባች የተባረከች አይምራ ብሩህ የሆነ መልኳ ያማረ ጌታን የምትወድ ቅን የሆነች መልካም ሴት ወደ ሌላ ሳልብታና ሳኦል ዳዊትን ሁሌ ያሳድደዋል መኖር አልቻለም ማረፍ አልቻለም ተራ ሰው አይደለም ሳኦል ነው የሚያሳድደው ከተማ ላይ መኖር ስላልቻለ ከተማ ለቆ ጫካ ገቷ ዳዊት ጫካ ውስጥ ሲሆን እያለ በሌላ ጉዳይ የመጡ 600 ወታደሮችን ዳዊት እዛ ቦታ ያገኛል ተገናኙ ተቀላቀሉ አንድ ላይ ጀምሩ ኑሮ እንደ ድንገት አንድ ቀን ከተማ አቋርጦ ጫካ አቋርጦ ሲሄዱ በቁጥር በጣም ብዙ በጎች እዛ ጫካ ላይ አገኙ ዳዊት ጠየቀ እነዚህ በጎች የማን ናቸው? የናባል። ከድሮም ዳዊት እንግዲህ በጎችን መጠበቅ ይወዳልና ለስድስት መቶዎቹ እንዲህ ነው ያለው። ከነዚህ በጎች አንድ በግ ማንም ሰው እንዳይነካ፣ አውሬም እንዳይበላ፣ ደሞዝ ባይከፈልም እንኳን መልካም ጉዳይ ማድረግ አለብን። እነዚህ በጎችን እንጠብቅ ነው ያለው።
በጎች ይጠብቃሉ ደሞዝ አይከፈልም በጎች ይጠብቃሉ ደሞዝ አይከፈላቸው አሁንም ይጠብቃሉ ደሞዝ አይከፈላቸው አንድ ጊዜ ግን ናባል የሚባለው ይሄ ባለጌ ሰውዬ ብዙ ትርፍ ስላገኘ ንጉሳዊ ግብዣ አዘጋጀ ايه ወሬ ዳዊትና ከዳዊት ያለው ሰዎች ይሰማሉ ወሬ ሰምተሃል ምን ዛሬ እኮ ናባል ትልቅ ግብዣ አዘጋጅቷል ነው እንደዛ ከሆነማ ብሎ ዳዊት ደብዳቤ ይጽፋል ለናባል የምጽፍልህ ባሪያና ልጅ ዳዊት ነኝ ዛሬ ንጉሳዊ ግብዣ እንዳዘጋጀ ሰምተናል ያው እንደምታውቀው ለረጅም ጊዜ ደሞዝ አይከፈልም በጎች እየጠበቀ ነበረ ከተዘጋጀው ከምሳ ግብዣ ግን ለእኛ ዛሬ የሚሆን ምሳ ይላክልን ብሎ ዳዊት ደብዳቤ ጽፎ በሰው ላይ ላከ የመጡ ሰዎች ሰጡ ለናባል አነበበ እኔ ልጅና ባሪያ ዳዊት ነኝ ዛሬ ግብዣ አዘጋጅተሃል ለእኛ ለምሳ የሚሆን ጉዳይ ላክልን ብሎ ዳዊት ጽፏል አየና ዳዊት ማን ነው ደግሞ አለ ዳዊት ማን ነው እሳይስ ማን ነው ይህ ምንጩ ማይታወቅ ማይረባ ሽፍታ ብሎ ሰደበ ናባል ድሮም ባለጌ ነው ይሄ ባለጌው ዳዊት ማን ነው እሳይስ ማን ነው ዳዊትን አላውቅም አባቱን አላውቅም ምንጭ ማይታወቅ ጫካ ለጫካ የምንከራተት ሽፍታ ምግቡን አልሰጥም ማለት መፍቱ ነው የራሱ ነውና ግን ሲድቡ ምን አመጣው ነው ብቻ ይሁን ተመልሶ መጡ ዳዊት ቁጭ ብሎ ብላ አዘጋጅቶ እንጀራ ቁጭ አድርጎ ቁርጥ የጠበቀ ነው ሲገው ምንም የላቸው የት አለ አይ አንተ ዛሬ የምን አልሰጥም ምግቡ ቀርቶ በሰላም በመጣ ሰው ሁሉ እየሰማ ሰደበ ዛሬ አለ ሰደበ አዎ ሰደቦኛ እውነት ነው እንደ ካላመን ከአምሳላቃ ጠይቅ አምሳላቃ እንዴት ነው ያራ ሰው ሁሉ እየሰማ ነው የሰደበ ምን ብሎ ሽፍታ ብሏል ተው ልክን ካላሳየው አለ እናንተ 600 ወታደሮች 200 እዚህ ይቆይ 400 ወታደሮች ከኔ ጋር መሄድ አለባቸው ጦራችሁን ያዙ እቃችሁን ያዙ መሳሪያ ያዙ ተነሱ እንኳን አንድ ናባል ብቻ አይደለም በዛ ከተማ ላይ ያለው ወንዶችን ሙሉ እናጠፋለን ዛሬ መሳሪያ ያዙ ያለው ዳዊት ተቆጣ ዳዊት ተናዷል በጣም ልክን ካላሳየው አቅሜን ካላሳየው መሳሪያን ካላሳየው እኔ ዛሬ ሰው አይደለም ይህ ባለጌ በቁጣ ሲተነሱ ሲመጣ መልአክ አይደለም አንድ ሰው መጣና ለአቢግያ ለዚህ የናባል ባለቤት ይኸውልሽ አንድ ሰው ነው የሚለው ይኸውልሽ ዛሬ የሆነ ጉዳይ እንደሚሆን እርግጠኛ ነኝ ይህ ባለጌ ባልሽ አይገባውም እሱ መቼም በእኛ ላይ አፍ እየከፈተ በአንቺ ላይ እንደፈለገ እየተናገረ ያን የለመደው ባልሽ ዛሬ በዳዊት እረኞች ላይ ክፉ ተናግሯል እኔ ግን ሳስበው ይመስለኛል የሆነ መጥፎ ጉዳይ ይከናወናል የሆነ መጥፎ ጉዳይ ይከሰታል ቶሎ ተነሽ እና የምታረጊውን አርጊ ነው ያላት አንድ ሰው ተነስቶ ለአቢግያ ነው የሚለው ወዲያው ቆመችና ናዋ ማይረባ ቀን ማታ ይህንን አቃጠለኝ በእኔ ላይ የለመደው አንድ ቤት በሰው ደግሞ ከፈተ እሺ እናንተ ሰዎች ቶሎ ተዘጋጁ 200 እንጀራ ቶሎ ፈረስ አዘጋጁልን ሩጫን ጀመረች ሩጫው ወደ ባሏ ሳይሆን ወደ ዳዊት ጋር ሮጠች ዳዊት እሳት ጎርሶ እሳት ይዞ ከታላላቅ ወታደሮች ጋር በኃይል እየመጣ ነው አቢግያ በድንገት እየሮጠች መንገድ ላይ እንደ ትራፊክ አስቆመች መንገድ ላይ ያለችው አንድ ነገር ነው ንጉሥ ዳዊት እሳንች ይህ ባለጌ ባለ ተሳደበ አይደለም ተሳደበ እኮ ሽፍታ ብሎኛል አንዴ እባክህ ስመኝ ምንድን ነው የምሰማሽ አላት እኔ የሱ ባለቤት ነኝ አለች ምን ማለትሽ ነው
ምን ፈልገሽ ነው? እኔ እኮ ባለቤቱ ነኝ እና ምን ይሁን ታዲያ? አይገባ ምንድን ነው የሚገባኝ? እንደሰማሁ ከሆነ ሁለት መጥፎ ሲልም ነው እሷን በየሰደበች ምንጩ የማይታወቅ ብሏል ሽፍታ ብሏል ሁለት ስድብ እኔ ግን አለች እኔ ግን ቁርስ እየበላ ይሳደበኛል ምሳ እየበላ ይሳደበኛል እራት እየበላ ይሳደበኛል ተኝተው እንኳን ይሳደበኛል አልጋው ስድብ ምግብ ስድብ ሳኛው ስድብ ማክሰኞ ስድብ ሮብ ስድብ ይህ ባለጌ ባልን ትቼ መሄድ እችላለሁ መልኬ ከሆነ እንደምታየው ነው ዛሬ ይህን ሰው የሚፈታ ነገ አንድ ሺህ ወንድ አሰልፋለሁ ግን ትዳሬ ክርስትናዬ ነው ይህን ፈትቼ ብሄድ ክርስትናዬን ብዬ እታገሳለሁ እኔ አንድ ደካማ ሴት ለክርስትናዬ ብዬ አንድ ቀን ሽማግሌ አልጠራሁም አንድ ቀን አልጋዬን አልቀየርኩም አንድ ቀን መልስ አልመለስኩም ከዚህ ከባለጌ ባሌ ጋር እየኖርኩ ነው አለች እየኖርኩ ነው አንተ ንጉስ ነህ አንድ ስድብ እሱ ስለሰደበ እሱም ብቻ ሳይሆን ከተማ ወንዶችን ሁሉ አጠፋለሁ ብለህ የምትነሳው አነሳስ ልክ አይደለም ክርስትና እንዲህ ነው እንዲህ አለች ክርስትና እንዲህ ነው በለቱ እሱ ቁርጥ ብልክ በለቱ እሱ እንጀራ ብሰጥ በለቱ አንድ ቀን ዘ ምግብ ስለቀረ ከተማ ላይ ያለው ወንዶች ሁሉ ካልጨረስኩት እንዳልል ይሄን ጉዳይ ታደርግ ዳዊት በጣም አሁን በደም አይሰማት አታንዛጃ አጭርና ግልጽ አርጊ አሁን ምትዩ ምንድነው አላት አሁን የምለው አጭርና ግልጽ ልንገር ንገሪ እየሰደበ በጎችን ጠብቃለች እየሰደበ ምን አድርግ በጎችን እየሰደበ አው እየሰደበ ጠብቅ ክርስትና እንዲህ ነው እኔ እኮ ምግብ የለም ዛሬ ምግብ የለም እንጂ ነገ ፋብሪካዎች ሁሉ ያንተ ነው እኔ እኮ ቤት የለኝም ዛሬ ቤት የለም እንጂ ቀጣይ ቤተ መንግስት ያንተ ነው ወንድሜ ምን ነካ ከፈለክ ቃሉ ሰባ አግዲ ነገር ሰባ አታርክ ቃሉ አስተዋስ ቃሉ ምን ይላል የታመነ ካህን ነህ ካንተ ንጉስ ይወለዳል ከቤቴ ማብራት አይጠፋም እስቲ ድገሚው ንጉስ ነህ አለች ትንሽ እንቢ ብለ አልፈብትት ልትገብ ትችላለ ነገ ግን ንጉስ በሆንክ ጊዜ እግዚአብሔር አይለቅ ማለች አሁን ንግግሩ አልፎ መሄድ አልቻለ አራት ማቶ ወታደር ቀባቶ ሁሉ እዚህ ያርገው እንዲህ የሆነ ነው ሁሉ ንግግሩ ከባድ ሆነ ዳዊት ወዲያ ያለው እንዲህ ነው እናንተ አራት ማቶ ወታደሮች ቀኝ ወደ ኋላ ዙር ውጊያው ቀረ ባይምሮ ታላቅ ሴት ባይምሮ ታላቅ ሴት ሰራዊት ተመለሰ ልክ ተመልሶ ጉዞ ሲጀምሩ ያለችው እንዲህ ነው ወዲያ ደብ ደብ ደሞ ምን ፈልገሽ ነው አላት እንደትም ብትናገር ያለው አንተም አመን ብለህ አተቀብልህኛል እርግጠኛው እኛ እናናገረው በቅርብ ጊዜ እግዚአብሔር ተይ ጎበኛል እባክ በዛ ጊዜ አስበኛለች በሰዓቱ ባለጌ ቢሆንም ሀብታም ሷናት ባሉ ሀብታም ኮኔ ሷ ሀብታም ናት በሰዓቱ ትልቅ ቦታ ያለች ሷናት ቆንጆ ሷናት ጫሱ ጫካ የዴ ነው እግዚአብሔር አንተ በቅርቡ ይጎበኛል እባክ በዛ ጊዜ አስበኛል እና ብዙ አልገባውም እሱ አይምሮ ታላቅ ነው
ብዙ ሰው በእጄ እንደሞት ዛሬ አድርገሻል ውቀው ይቀር አንቺ እንዳልሽ እየሰደበኝ ቀን ይመጣል በጎቹ ይጠብቃሉ ብሎ ተመለሰው ይሄ የሱን ጉዳይ እሱ አጨርሳ ሲተመለስ ባለገ ባሎ ተኝቷል ቤት ውስጥ ድሮም አይገባም አሁን ደግሞ ተኝቷል መታ ሲታዩ ተኝቷል ተኛ አንተ ምን አለብህ ብላ እሷም እዚያኛው ክላስ አደረችለት ጠዋት መታ በሩን ታንኳኳለች ማን ባለቤት ነኝ ግቢ አላት ገባች እሱ ተኝቷል አንተ ተኝተሃል ትላንትና ዳዊት ከአራት መቶ ሰራዊት ጋር አንተንም በዚህ ከተማ ያለው ወንዶች ሁሉ ሊያጠፋ መጥቶ ነበረ ብቻ ጌታ መቆስ ሆነኝ ተናገርኩ ሰማይ ተመለሰ ግን የመጣበት መንገዱ ጥሩ አልነበረ እውነትሽ ነው አለ እውነትህ ነው እሷ በእጇ ሽጉጥ ያለያዘች መሳሪያ ያለያዘች ቃል ብቻ ይዛ ገባች ዛሬ እግዚአብሔር ጣልቃ ገባ እንጂ ዛሬ የሞት ድግስ ነበረ ገና እሷ ነግሮ አጨረዘችም እንዲህ ሆኖ ሰውየው እዛው ወደቀ ወዲያው ስትሮክ መጣ ወዲያው ልቡ ደመ መጨ ሰውየው ወዲያው ደከመ ተኛ በሽታው ቀጠለ ሰውኛ ለቹ እንዲህ ሆነ ዳዊት ዳዊት ስማኝ ይሄ ሰው መቼም በእኛ ላይ አንደበቱ እየከፈተ ዛሬ ባንተ በተቀባ ሰው ላይ መናገር ጀምሯል በተቀቡ ሰዎች ላይ የሚናገር ሰው እድሜው አጭር ነው መቼም ሰው ያድሜው አጭር ነው ያው በግልጽ አልተናገረች እንጂ በቅርቡ ሰውዬ ይሞታል እሱ ከሞተ አለው ማለት ነው ወደቀ አንድ ቀን ሁለት ቀን ሶስት ቀን አራት ቀን አምስት ቀን ስድስት ቀን ሰባት ቀን በአስረኛው ቀን ናባል ሞተ አልተነሳ እና መሞቱ ተወራ ይሄን ወሬ ዳዊት ይሰማል ዳዊት በሰዓቱ ገና አላደገም የተቀባ ሰው ነው ግን አንዳንዴ ያበላሻል ሞተ ሲባል እግዚአብሔር ፈረደልኝ አለ ይኸው ገና በጸጋ ልጅ መሆኑ ያሳያል ጠላት ቢወርቅ ደስ ቢወርቅ ዳዊት ገና አላደገም ትላንትና የአብያ ምክር ነው ወደላ የመለሰው አሁን ሞተ ሲባል እግዚአብሔር ተቀበለልኝ እንኳን ሞተ ገና ያደገ ነው በጸጋ የሆነ ሆኖ ግን ወደ ያለው ሲንዲ ነው ማን 50 አለቃ አንድ ሺትና እስክቶ ስጠኝ ደምዳቤ እቲ አብጊያ በተፈጠረው ጉዳይ በጣም አዝኛለሁ ቢሆን ምን ታረጊያለሽ ለማንኛውም ላገባሽ አስቤያለሁ ፍቃደኛ ነሽ ብሎ ደምዳቤ ላከ ታነባለች አብጊያ ላገባሽ አስቤያለሁ ፍቃደኛ ነሽ ወዲው ለሱ አቆመች እንኳን ያንተ ምስት መሆን ለሰራተኞች ራሱ እግር አጣቢ መሆን ለኔ ክብር ነው ምን አታገለ ወደ ቤት ወደች ዳዊት ጋር ሄደች ዳዊትና አብጊያ ተጋቡ በፊት ቀን ማታ ሰው የምታውቀው ምንድነው ስድብ ነው የምታውቀው ቀን ስድብ ማታ ስድብ ቁርስ ስድብ መኝታ ስድብ ዳዊት ጋር ስድብ ጠዋት ይዘመራል ማታ ይዘመራል ቀን ይዘመራል እግዚአብሔር ይክሳል እግዚአብሔር ይክሳል አሜን ዛሬ ላይ ስልችት ያለ ህይወት ያለው አንድ ሰው አለ ግን እግዚአብሔር ይክሳል አሜን እግዚአብሔር ይክሰኛ ትላንትና ስድብ የጠገበች ሴት አሁን ደግሞ በመንፈስ ቅዱስ ተሞልታ እየዘመረች ዳዊት እንደምታውቀው እንኳን የሱ ምስተውረሽ አይደለም በአንድ ቀን ጉባኤ ቆሞ እሱ ገና ኪቦርድ ሲይዝ መንፈስ ቅዱስ ይወርዳል እሄን ሰው የሱ ምስት ያደረገች በአዲሱ አመት እንዲህ ይሆናል እግዚአብሔር ይክሳቸዋል እግዚአብሔር ይክሳቸዋል እግዚአብሔር የካሳ መስሪያ ቤት ያዘጋጃል የካሳ ጎንበር ያዘጋጃል የካሳ ህይወት ያዘጋጃል አምላክን እግዚአብሔር ይዛችሁ
የማይመች ትዳር የማይመች መስሪያ ቤት የማይመች ወንበር ይዛችሁ እስቲ ለማንኛውም ብዙ ሰዎች ስሙኝ የሰራዊት ጌታ እግዚአብሔር በአዲሱ አመት ይክሳችኋል አሜን አይምሮ ታላቅ እሺ አይምሮ ታላቅ ብሎ ሲል እሺ አይምሮ ታላቅ ብሎ ሳንል አይምሮ ታላቅ እኔ ከዚህ ቃል በኋላ አጸልይላችኋለሁ አንዳንድ ሰዎች ለአንድ ቀን ቁርስ ለአንድ ቀን ምሳ ለአንድ ጊዜ ቤት ክራይ የአንድ ሳምንት የአንድ ወር የትምህርት ቤት ክፍያ ምክንያት ብዙ ሲቃ የምታዩ ሰዎች አላችሁ ለአንድ ጊዜ ለአንድ ወር ለአንድ ሳምንት አንድ ራት የአንድ ጊዜ በዛ ምክንያት ሁለት ሶስት የተፈጠራችሁ የሰው ፊት የገረፋችሁ ሰዎች የደከማችሁ ሰዎች አላችሁ የምስራች ስር ነቀል የሆነ ስራ እድሜን ሁሉ የሚቀየር ስራ ቤተሰቦችን ሁሉ የሚያሳርፍ ስራ እግዚአብሔር አዘጋጅቶልሃል ከምሳ ያለፈ ከራት ያለፈ ከቤት ክራይ ያለፈ ከዕዳ ያለፈ ካንተ ከራሲ አልፎ ለሰዎች ሁሉ አባት እስከምትሆን የሚያደርግ ስራ የሞላበት ትልቅ በር ተከፍቶልሃል ትልቅ በር ትልቅ ስራ ትልቅ ካምፓኒ ትልቅ ቢዝነስ ኢየሱስ ጌታ ነው ቅድም ብያቸዋለሁ አሁን ቤት የለው ከትንሽ ወር በኋላ ቤተ መንግስት አንተ የምስራች እግዚአብሔር ሰው ሶም ያላሰበው አንተ ያላሰብከው እግዚአብሔር ያዘጋጀልን ወደ ዋና ቦታ ተሻገራላችሁ ማንንም ያላሰበው ቦታ እሱ ሁላችሁ ዘርጉ ወደዚህ ቾታችሁ ዘርጉሲ አንድ ትምህርት እናገራለሁ በአዲሱ አመት እንዲህ ይሆናል ከራሴ ከቤተሰቦች ከትዳሪ ከልጆች ያለፈ በእናንተ ዘር ማዘር ማንንም ያላየው ቦታ በእናንተ ፋሚሊ ማንንም ያልደረሰው ቦታ አሜን እግዚአብሔር አምላክ ያዘጋጀልን ቦታ አሜን ዳዊትን ከዛ በዳ አውጥቶ ቤተ መንግስት ያስገባው እግዚአብሔር ዛሬም ይችላል እንዲህ በመናገር ፈልጋለሁ ወደ ትልቅ ቦታ ያሻግራችኋል አሜን ከዚህ በኋላ ለቁርስ ለምሳ ለእራት ለቤት ክራይ ልጆችን ለማስተማር ትግል አይሆንብን አይሆን ለብዙዎች አባት ያደርጋችኋል አሜን ተባረኩልኝ ሲደር ግዳን ዛሬ እንዲህ ነው የሚሆነው የሰራዊት ጌታ እግዚአብሔር ከዛሬ ቀን ጀምሮ አይምሮን ያሰፋል አካውንቱን ያሰፋል አስተሳሰብን ያሰፋል አሜን ከዚህ በኋላ ጠባብ አይምሮ ጠባብ ህይወት ጠባብ ቤት ጠባብ ጉዳይ አይሆንም አይሆንም ትንሽ ኑሮ ትንሽ ደሞዝ ትንሽ ቤት በቃ በቃ እስኪ ከዚህ በኋላ በዚህ ከዚህ በኋላ ትንሽ ኑሮ ትንሽ ኑሮ ትንሽ ደሞዝ ትንሽ ደሞዝ ትንሽ ስራ ትንሽ ስራ ትንሽ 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 ዛሬ አንድ ቃል አውጥቻለሁ ገዛ ከዛ ቦታ አውጥቶ ወደ ክብሩ ያሻግራችኋል አሜን ዛቲ ካባያ አሜን አሜን እስቲ አሜን አሜን የማይስት የእግዚአብሔር ፍርድ በዚህ ወር ባንተ ህይወት ይፈጸማል አሜን የማይስት አሜን ዳዊት ከበሩጫ ቢመጣ ነበር አንድ ናባል አይደለም ከተማ ያለው ወንድ ሁሉ ይለቅ ነበር ሰው ሁሉ ያልቅ ነበር እንዳታረገው እግዚአብሔር ይበቀላል እሱ የራሱ የሆነ ሰው ከዚህ ከሁሉ ሰው ውስጥ አንድ ሰው እሱ ያጠፋል ያንተ እጅ እንዳይኖርን አለች እኔ ጠላቶች ይሞታሉ ያልኩ አይደለም ግን ሊሆን ያለው አንድ ጉዳይ አለ እርግጠኛው ነኝ እናገረው በአዲሱ አመት የሰራዊት ጌታ እግዚአብሔር በጠላቶች ፊት ለፊት ራስን በዛይት ይቀባል አሜን በሚወዱና በሚጠሉ ሰዎች ፊት እግዚአብሔር በዛይት ይቀባል ሺቀባ የካሳ ጊዜ ይሆናል ይሆናል የደስታ ጊዜ ይሆናል ይሆናል የሰላም ጊዜ ይሆናል ይሆናል ህይወታችሁ ሙሉ ይቀየራል ይቀየራል መንገድ ያማረ ይሆናል ይሆናል አሜን ለአንተ ትምትናገራለ ሰላም ብለው ዝም ብለህ አንሶ ያስ ሲማይ በልሲ ዛሬ እንጀራ የለም አይደለም በልሲ ለጊዜው ነው በል ነገ ቅባት ይመጣል ዛሬ ቤት የለም አይደለም ለጊዜው ነው
نگه بیت مگی سنتی نام زاره مانم ایگر به مایدن لن کتای خلو یک کرمانو یسوع کتارو هل تاچو چمانه اگزیابیر کبر سای بگوچی تبکو مسافر لکو سلب سنتی مسافر ایکیو سلب لکی سر نکر یون لوت ازی گو با ایگوز لیو لیو سو سلال اینه چا ماتون آوت آدل ملوگی یا مای بودر لنگر آشمی برکاتا سووچ آروگی چا ماتون آول کاچو Adalah sama ada kacu, amen. Kata mah aku ada kacu, amen. Menter aku ada kacu, amen. Lelah permasalahan tiada nama yo, amen. Bebi kacu yang kami kita nama kacu, lebih susah buat kerjaya betulik buat azza gaib tuan lah. Azza gaib tuan, amen. Atu lema, kehidupan yang bunci lelah ber azza gaib tuan lah. Amen. Aku yang lepas kerja saya kon lela kata mah azza gaib tuan lah. Azza gaib tuan. Yahanu gubai saya kon lela gubai azza gaib tuan lah. Azza gaib tuan. Esra saya kon lela esra azza gaib tuan lah. Azza gaib tuan. Isi anda lela berisanya. Lela. Ini enam ayo. Amin. Ye balafu bota aydallem. Ye balafu gubai aydallem. Ye balafu wamper aydallem. Ye balafu nuru aydallem. Ekziabe azza gaib jalan terlebih jodoh bota le ihau terswaca. Amin. Isi kezimuara. Kazimuala Alim Malasim Alim Malasim Iwat Alam Iwat Alam Iwar Salam Iwar Salam Kibir Kibir Lakziyabi Hallelujah Amen Beyle tu David Misa Bimeda Misa Belto Erati Asfaliwa Asfaliwa Kursus Erat, Yasfal Ligwan. Misa, Yasfal Ligwan. Ina hule iya le mene menuru kono. Yezak ze kursi misa kanoro. Aun suko mian nado matu an levi misa kareno. Isu ye mianyo misa. Exiame ye mianyo. Mulu ba mulu yehi watu laut. Bezi samet indiyona. Bezi wari indiyona. Ye mai match, ye mai masire. Thilik biro. Exiame sire mian zaga jilin. Aku yang lepas tinis itu dia guna besi buat izakar. Izakar. Anda anda so aku lalu tinis yang termos tinis yang biru izakar. Izakar. Tinis itu apa yang kalian baca? Yang kalian baca. Izakar tinis itu jalan kita yang izakar cila. Izakar cah. Cara badi nama karadia. Woo! Hallelujah. Eh, boleh anda nu bawa hulat tisi, bawa anisi, bawa sos tisi, bawa amnesi, bawa. مسیری می‌دهد، وقتی بار راله، وقتی مسیری می‌دهد زکار. آنتر می‌شم، آن دیشی آگه نیه دستیم آنها هم. این یک زاری تبدیل نکردم. تینیشی می‌تونه پیرو کل زنگیشل حالو. آمین. کراسی آلفون بیزو سوچه ممبر که فیچل حالو. تا کفتا. اسی ولی آتش آن دوباره زورش دارند، کوماچو زورش دارند. اسی کسی مال، اسی کسی مالا. بگید آبی یسوسم، بگید آبی یسوسم. بطلانت نه بوتاله، بطلانت بوتاله. بفرسو مالی کنیم، بفرسو مالی کنیم. کسی مالا، کسی مالا. بکبری واتالو، بکبری واتالو. بکبری کلتالو، بکبری کلتالو. یسوع کدانو؟ آمین. کجوا تمار کجوا؟ نسألك زي أرجل زي نسألك ليو مستوال ليو أوكت ليو تبت آمين كتار مفرات آمين يمكير زعاب آمين بكتار بيسوع سمياه الله تون آمين بكمبيوتر هيدلهم بتمرت هيدلهم كخزيابة بورام بأوكت ما نم سو ثناغرو أنتن إسكت مايتشل درس آمين خزيابة كزارة ماتانجمرو يوكت منفس آمين يتبت منفس آمين يمستوال منفس آمين زارة بحالي جمرال آمين زارة بحالي جمرال جي جمرال كزيبولا بتنشو بتنلقو أتبلا آمين خزيابة تلقو ده يادر كلها يادر كا نعدي يودلو تغيير تغيير هيا جو يتادسها يتادسها أون كأني جي ودنه زرقا ودنه ودنه زرقا جي Saka Aun simuy
በጌታ በኢየሱስ ስም በእጆቻችሁ ላይ ቅባት ይቀመጥ። ሽቀመጥ በጌታ በኢየሱስ ስም በእጆቻችሁ ላይ ቅባት ይቀመጥ። አሜን። እሺ ይሄን እጅ ጫን በግንባሬ ላይ። ዛሬ መጸለይ ፈልጋለሁ። ከዛሬ ጀምሮ ያየ ሁሉ ይወዳል። አሜን። ያየ ሁሉ ያከብራል። ያከብራል። ሰው የማይሰማ አንተን ይሰማል። ይሰማል። አይዛባት ይገዙልሃል። ይገዛል። መንግስት ይተባበራል። ይተባበራል። በሮች ይከፈታሉ። ይከፈታሉ። ስማ ሆነልከ። ሆነ። ሃሌሉያ። አሜን። አሁን በደንብ ስሙኝ። ከነገ ሰኞ ጀምሮ አሜን። እስከ ዛሬ 3 አመት ይቆይ፣ 5 አመት ይቆይ፣ 10 ይቆይ፣ 20 አመት ይቆይ የተኛ የቆየባችሁ ጉዳይ ይዛችሁ ነገ ሳይዩ የሆነ ቢሮ ግባ። የእግዚአብሔር መንግስት ቀድሟል። ትላንትና ተከራክረ እንብ ያለው ሰው እርግጠኛ ነኝ ነገ ባይንም ይፈረምልሃል። አሜን። ነገ ይሁን ትባላለህ። ሹሁ። ነገ ይሰጥ ትባላለህ። ነገ ግባ ትባላለህ። አሜን። በኢየሱስ ሆነላችሁ። ሆነ። እዚያ ያለ ጉባኤ የእግዚአብሔር መንግስት ይበለኝ። የእግዚአብሔር መንግስት ድገሙና የእግዚአብሔር መንግስት ብለህ ያለ የእግዚአብሔር መንግስት በንግግር አይደለም፣ በቃላት ብዛት አይደለም። አንተ ምንም አታወራም። አብ ወልድ መንፈስ ቅዱስ ቀድሞዋል። አሜን። ለገ በተዘጋጀ ቦታ ትቆማለህ። አሜን። ሃርድ ኮፒ በቅርብ ጊዜ ወደ እጅ ይገባል። ይገባል። ባዶ ወተ ባዶ አትመለስም። አሜን። በሐዘን ወተ በሐዘን አትመለስም። አሜን። እግዚአብሔር አዘጋጅቶልሃል። አሜን። በኢየሱስ ሆነላችሁ። ሆነ። ቆይ ቀጣይ ሳምንት ቀጣይ ወር ቀጣይ ሳምንት ቀጠረው ጉዳይ ያለ ሰው አለ? የትኛው ጉዳይ ካለ እጅ ከፈርክ ከታይ ሳምን ከታይ 15 ቀን ከታይ ወር ከታይ 2 ወር ውስጥ እቅድ ያለው አላማ ያለው ቀጠሮ ያለው ከግለሰብ ጋር ይሁን ከመንግስት ጋር ይሁን በኢትዮጵያ ከኢትዮጵያ ውጪ ይሁን የተዘጋ ፋይል ካለ እጅ ከፋርገ። የተኛው ከባድ ጉዳይ ያላችሁ ሰዎች ካላችሁ እጃችሁን ከፋርጉ። ቢሆንልኝ ብሳካልኝ ምትሉ ሰዎች አንድ ሁለተኛ ነገር የተዘጋ ፋይል የዘጋችሁ ፋይል የቀረ ነገር ምን ከዚህ በኋላማ ያላችሁ ነገር እጅ ከፋርክ። የለለ ነገር ወደ ማኖር የሚያመጣ የሰራዊት ጌታ እግዚአብሔር። አንድ የዘጋችሁ መስገብ፣ ሁለት አይሆንም ያላችሁ፣ ሶስተኛ ይሄ ጉዳይ ከዚህ በኋላ አይሞከርም ያላችሁ የተኛው መስገብ በጌታ በኢየሱስ ከዚህ ቀን ጀምሮ በሕይወት ዘመን ማንም ሰው እስከማይዘጋው ድረስ ከፍቼልሃለሁ። አሜን። አሁን ትሄዳለህ፣ ነገር አልቆልሃል። አሜን። ባዶ አትመለስም። አትመለስም። አንተ የማይሰማ ሰው አይኖርም። አይኖርም። አንተ የማይከተል ሰው አይኖርም። አይኖርም። እሺ፣ በአዲሱ አመት ያለ ገደብ ያለ ገደብ ያለ ልክ ያለ ልክ ይወጣለሁ። እወጣለሁ። ይወርሳለሁ። እወርሳለሁ። እኔ እያለሁ እኔ እያለሁ በእኛ ዘር መንዘር በእኛ ዘር መንዘር ጨለማ አይሰራ ጨለማ አይሰራ። እልልታ ጭብጨባ ለእግዚአብሔር ክብር። አሜን አሜን። እሺ አሽብል ዘመን አሹ ሰው ሁሉ ከዛሬ ጀምሮ ባይምሮ ተላላክ ሰዎች ከዚህ ጉባኤ ተደሳላችሁ። አሜን። አንዳንድ ሰው በህይወቱ ዝም ብሎ ለጭናጫ ነው፣ ዝም ብሎ ለጭናጫ ነው። ካላባጃን አሁን ከነገ ጀምሮ እንዲህ የሚሆን ነው። ይሄ የሚያክል ጉባኤ ታስተናግዳለህ። አሜን። ይሄ ጉባኤ የሚያክል ጥያቄ ባንተ መልስ ያገኛል። አሜን። ትላንትና ልጅን ያልቻልከው፣ ትላንትና ባለቤትን ያልቻልከው፣ ትላንትና ሶስት ፋሚሊ ያልቻልከው ከዛሬ ማታ ጀምሮ የእግዚአብሔር መንፈስ ባንተ ላይ ስለሚመጣ የብዙ ሰዎች ጉዳይ ባንተ ይፈጸማል። አሜን። እሺ እንዴ በእና እኔ ጉዳይ አስፈጻሚ ነኝ በልስ። እኔ ጉዳይ አስፈጻሚ ነኝ። ድገሙና እኔ ጉዳይ አስፈጻሚ ነኝ። እኔ ጉዳይ አስፈጻሚ ነኝ። አንዳንድ ሰው አራት ሰው ከቆመ ይነጫነጫል። እውነት ነው። እኔ አልችልም። እንዴ ነው? እሺ ግባ፣ እሺ ጉዳይ የምርሰዋለ ሶ የተባለ ሰው አንተ ጋር ከመጣ ከዚህ ወዲህ ይኸው በጌታ ፊት አማራ ይሁን ኦሮሞ ወላይታ ይሁን የተማረ ያልተማረ ይሁን አባሻ ፈረንጅ ማንን ከመጣ አንተ ጋር መልስ አለ። ሰይጣን ግራ ይገው አይ አም ሶሉሽን መልስ ተናገር በራሴ ላይ አይ አም ሶሉሽን መልስ አም ሶሉሽን። ማን ሰው ጥያቄ ይዞ አንተ ጋር መጥቶ ጥያቄ ይዞ አይመለስም። አይመለስም። እግዚአብሔር አንተ የመብቶ ሰው ያደርጋል። ያደርጋል። ያውልህ ተጣልቶ ይምጣ፣ አዝኖ ይምጣ፣ አልቅሶ ይምጣ፣ ብራቶ ይምጣ፣ የተኛው ጥያቄ ዞብ ቻቴ ጋር ይምጣ፣ ሲመለስ ይመልስ ያገኛል። አሜን። ከኝ ከፈርግና ጉዳይ አስፈጻሚ ነኝ። ጉዳይ አስፈጻሚ ነኝ። ድግም ጉዳይ አስፈጻሚ ነኝ። ጉዳይ አስፈጻሚ ነኝ። ለአራት ሰው አይደለም፣ ለአምስት ሰው አይደለም፣ ለሰባት ሰው አይደለም፣
ያ የሁሉ ሁሉ ያከብራል አሜን እም ቻይ ደለም ሶ አንተን አይቶ ከዚህ በኋላ ይሁን በጌታ ፍሪ ልክ አንተን ባየቁትን በሰው ልብ ያለው ሀዘን ሁሉ ይበተናል ይበተናል አንተ ጋር የመጣ ሁሉ ደስታ ይሸከማል ይሸከማል ባይምሮ ታላቅ አሜን በመታላቅ ባምሮ ታላቅ መለኪያው ምንድነው ካላችሁ መለኪያው ምንድነው በመታው ካላችሁ ባይምሮ ታላቅ የሆኑ ሰዎች ሰው ሁሉ እንደ ባህሩ ይችላል ምናት ነው ሰው ሁሉ እንደ ባህሩ ነጭናጫው ካናዳጁ የሚጠራጠሩ የሚያምኑ እንትን አይዛብ ግለሰብ መንግስትን ሰው ሁሉ እንዲያመሉ ቻላ ሚገርም እኔ ነኝ ማቃው ከዚህ በኋላ ምን እንደምትሆን በመግነያቲ ጦርነት ይቆማል አሜን በመግነያቲ ውጊያ ይቆማል ሽቆማል በመግነያቲ እርቅ ይሆናል ሽሆናል በመግነያቲ ከተማ ይባረካል ይባረካል ሃሌሉያ እግዚአብሔር ይሄን ያደርጋል እግዚአብሔር ይሄን ያደርጋል ሃሌሉያ አሜን አመና ትሉማ አሜን አንድ ቃል በዛውንብነ ይሄን ብቻ አይደለም ባይምሮ ታላቅ ይወረሶ ግዘኛ ቃል ምን አይነት ስራ በምን አይነት መስራት እንዳለበት ምን አይነት ስራ በምን አይነት ሰዓት ያቺ ሴትዮ ወዲዮ ያለችኝ ነው ፈጥና በል ቶሎ በል አሁን ማድረግ ያለብኝ አንድ ነገር አለ ዳዊት ጋር መሄድ አለብኝ አለች አሁን ቁጭ ብዬ ናውን እንዴት ሆኖ እንዴ ጊዜ መውሰድ የለብኝም ይሄ ሰውዬ በቁጣ ከመጣ እኔ ካልቀደምኩ እሱ ከመጣ ባለም ብቻ አይደለም ወንድ ማሁሉ ሊያልቅ ነው እኔ እሄዳለሁ አለች እሷ በእነቱ አምስት ደቂቃ ብትቆይ አስር ደቂቃ ብትቆይ ዳዊት ከተማ ገብቷል ከተማ ላይ ያለው ወንድ ሁሉ አልቋል ከዛ በኋላ አስበ ነበር እንትን ዋጋ የለም ጅብ ከሄደ ውሻ ይጮሃል አስበ ነበር አይደለም ምን አይነት ስራ በምን አይነት ሰዓት መስራት እንዳለበት ያውቃል አይምሮ ታላቅ የሆነ ሰው ማንም ምንም ማድረግ የማይችልበት ቀን አለ ከፊት ማንም ምንም የማይችልበት ቀን አለ ባይምሮ ግን ታላላቅ ሰዎች ነገ አይደለም ዛሬ እሁድ ምሰራው እሁድ ሰኞ ምሰራው ሰኞ ማክሰኞ ምሰራው ማክሰኞ የፈጠነ ሰው የሰራዊት ጌታ እግዚአብሔር ከዚህ ቀን ጀምሮ ታታሪ ሰው ያደርጋል አሜን በኋላ ይፈርማል በኋላ እናወራለን ነገ እናያለን ሳምንት እናያለን ሶስት ቀን አንድ አይደለም የሥራ ቀን ዛሬ ይሆናል የሥራ ጊዜ አሁን ይሆናል ይሆናል የሥራ ሰዓት አሁን ይሆናል ይሆናል አሜን አትሉማ አሜን ልጸልይላችሁ አዎ ልጸልይላችሁ አዎ ከዛሬ ጀምሮ በምንም አትቀደሙ አሜን በምንም አትሸወዱ አሜን ወይኔ አትልም አሜን እግዚአብሔር የፈጠነ አይምሮ ሰጥቶልሃል አሜን ግለሰብ አይቀደም መንግስት አይቀደም ተቋም አይቀደም ሰዎች አይቀደሙ እግዚአብሔር ካንተ ጋር ይሆናል ቅድሚያ ትሄዳለህ አንተ አሜን ኢየሱስ ጌታ ነው ባይምሮ ታላቅ ሰዎች እኛው ቃሉን ብቻ አይደለም የማየው አንድ ነገር አለ ዛሬ የመጨረሻ ወደዚህ ጉባኤ መጣ ሰው አለ ድጋሜ ወደዚህ ጉባኤ የማይመለስ አንድ ሰው አለ ክብር የሚያገኘው አንድ ሰው አለ አሜን ከተማ የሚያሳርፍ አንድ ሰው አለ አሜን የሚቀባ አንድ ሰው አለ አሜን ከዛሬ ጀምሮ በኪሳራ ወደዚህ ቤት የማይመለስ ብዙ ሰዎች ይዝብታላችሁ አሜን በኑሮ መባረክ አሜን በጸጋ መባረክ አሜን በፋይናንስ መባረክ አሜን በልጆች መባረክ አሜን እርግጠኛ ሆኜ ነው የምናገረው ዛሬ እዚህ ቦታ ቆማችሁ የምትነሱ ሰዎች ስሙኝ ሳምንትምና ቀጣይ ወርምና ስትመለስ ግን ይኸው ይኸው እግዚአብሔር ስምቱ ተቀይሯል አሜን ማቶቂያ ተቀይሯል ተቀየረ ተቀይሯል ተቀየረ አሁን ተቀይሯል ተቀየረ ኢያዘክ ያመለክበት የመጨረሻ ጉባኤ ካልሆነ ኢያመመክ ጤና አተ አምልኮ ላይ የተገኘበት ዛሬ ብቻ ካልሆነ በኢዳ ሆነ በጭንቅ ሆነ በክሳራ ሆነ ኢያዘክ የመጣ ጉባኤ የመጨረሻ ጉባኤ ካልሆነ ከነገ ሰኞ ጀምሮ እንዲህ ይሆናል ይያው እግዚአብሔር ማምላቹ ከዚህ ብርሃን ምብር ትልቅ ብርሃን ወደ ፍዲው ቶኝ አይቻለው አሜን ጨለማ ከቶ በህይወት አይሆነ አይሆነ መርከም ከቶ በህይወት አይሆነ አይሆነ ሀዘን ከቶ በህይወት አይሆነ አይሆነ
እስቲ ከዚህ በኋላ መርከም ከቶ አይሆንም መርከም ከቶ አይሆንም ሀዘን ከቶ አይሆንም ሀዘን ከቶ አይሆንም ጨለማ ከቶ አይሆንም ጨለማ ከቶ አይሆንም የመጨረሻ ቀን የመጨረሻ ምሽት ከዚህ በኋላ ሀዘን ክሳራ ለቅሶ አይደገምም አይደገምም ቆጭ ወረዚ አሜን ጌታ ይባረክ ሶስት ፖይንት ተናግረ መጸለይ ጀምራለሁ ሆዴ ባሶሶ ካለ ባለቃ የተገፋ ካለ በትዳር በስጋ ዘመድ በመስሪያ ቤት በቸርች አብሮ በመሰሩ በማንም ምክንያት ሆዴ ባሶሶ ካለ ዛሬ እንዲላችኋል ጸጋ በዛልሃለሁ ልጄ ታግስ በርግጥ እኔ እመጣለሁ እኔ እፈርድልሃለሁ ሁለተኛ ፋይል ያለው በእኔ እጅ ነው ያንተ ጉዳይ እኔ ቦታ አስይዛለሁ ከዚህ ሳምንት ጀምሮ ደሞዚ ባለቃ እጅ አይደለም ደሞዚ በእጅ ነው ያለው አሜን ደሞዚ ከሰው አይደለም ደሞዚ እኔ ከፍላለሁ አሜን መልካም ስራ ሰርታችሁ መልካም ሐሳብ አስባችሁ መልካም ጉዳይ አድርጋችሁ ጌታ ይባርክ ታንክ ዩ ያልተባላችሁ ባዶ ቀረው ብቻዬ ቀረው ተጎደው ምትሉ ሰዎች ስሙኝ ደሞዚ ባለቃ እጅ ሳይሆን ደሞዚ በእጅ ነው ያለው አሜን እኔ አባቴ እግዚአብሔር ይከፍላለሁ አሜን እንትና እንዴት እንደዚህ ብሎኝ እሱ እንደዚህ አድርጓል እሱ እንደዚህ ብሎኛል እሱ እንደዚህ አድርጓል ምትሉ ሰዎች ስሙኝ እንትና እንዳለ አይደለህም አንተ እግዚአብሔር እንዳለህ ነህ አሜን ናባል እንዳለው ዳዊት ሽፍታ አይደለም ዳዊት ንጉስ ነው ዳዊት ነብይ ነው አሜን ዘማሪ ነው አሜን እስኪ ቀኝ ከፍ አድርገና ሰዎች እንዳሉኝ አይደለሁም በል ሰዎች እንዳሉኝ አይደለሁ ሁኔታው እንዳለኝ አይደለሁም በል ሁኔታው እንዳለኝ አይደለሁ እግዚአብሔር እንዳለኝ ነው በሳንደ እግዚአብሔር እንዳለኝ ነኝ ሃሌሉያ ሰዎች እንዳሉ አይደለም ሁኔታ እንዳለ አይደለም ዛሬ ባይመቻቹ ነገ ይመቻቹዋል በመጨረሻ አብጊያ ተነቃ አብጊያ ተዋርዳ አብጊያ በየጊዜው ስድብ ይችላል በዛው አልሞተችም የካሳ ጊዜ መጥቶ በዘማሪ የሚክስ ታርጌት አሰጥቷታል አሜን የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ ስድብ ዛቻ ክፋት ባዶነት አያገኛችሁም አሜን ይልቁንስ የካሳ ስራ አሜን የካሳ ወንበር አሜን የካሳ ልጆች አሜን የካሳ ኑሮ አሜን የካሳ ቤት አሜን እስ ዝምብረ ሰባት ጊዜ የካሳ ሸካሳ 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 ሃሌሉያ እሰይ እሰይ ስለዚህ ስሙኝ ለካናባል ለአብጊያ መከጫ ሳይሆን መስሪያዋ ናት ለአንዳንድ ሰው መከራ የመሰለ ትዳር የመሰለ በሽታ የመሰለ የሆነ ጉዳይ መከራ ሁሉ ቅጣ ሳይሆን መስሪያ ነው አሜን አሁን ብዙዎቻችሁ በቃ ተሰርተህ ተስተካክለሃል ከዚህ በኋላ እርሃብ ይገባል ችግር ይገባል ማጣት ይገባል እናቴ ይገባል አባቴ እንደዚህ ሆኖ ይገባል በማናችሁም ላይ ከአቅማችሁ በላይ የሆነ መከራ ጌታ አያመጣምና እስከዛሬ በእኔ የደረሰ በማንም ያላችሁ ሰዎች ሁላችሁ ስሙኝ እስከዛሬ የመጣችሁ የተኛ ጉዳይ የቂጣ ሳይሆን መስሪያ ሆኖ ቆይቷልና ከዚህ በኋላ ካንተ ለእግዚአብሔር ያነሰዋል አሜን ካንተ ለእግዚአብሔር ያነሰዋል አሜን ያ ጉዳይ ካንተ ይነሳ ይነሳ አብጊያ ትግስት የተማረች ከናባል ነው ናባል ባይኖር ዳዊት የለም ለአንዳንድ ሰው ትዳሩ እንደ ናባል ሆኗል
የመስሪያ ቤት አለቃ እንደ ናባል ሆኗል። ጓደኛ እንደ ናባል ሆኗል። የሆነ ጉዳይ እንደ ናባል ሆኗል። ስለዚህ ሰሞኑ ናባል ይነሳ ዳዊት ይመጣል። አሜን። የሚያሳርፍ ይመጣል። አሜን። የሚያስተግር ይነሳ። እግዚአብሔር ካንተ ጋር ይሆናል። ቃሉን በዚህ ጨርሻለሁ። አንድ ሰው ለጌታ ክብር ያመጣል።